Alors je vous emporte dans mon cœur. Soyez fiers d'être marquisienne, marquisien. Fiers d'être polynésienne, polynésien. Fiers d'être française. መካከለኛው ምስራቅ ለምን ይታመሳል? እንግሊዝና ፈረንሳይ ቀብረው ተሄዱት ፈንጂ በትክክል ምንድነው? ሰባት መቶ ሺህ ብር ምን ይሰራል? ቤት ይገዛል? ምን አይነት ቤት? የትስ አካባቢ? እኛ ግን ሪያሊቲ ሪል ስቴቶች ነንና ደስማችን በቃላችን ሰርተን ልናስረክቦት ተዘጋጅተናል። ለዚህ ደግሞ ከዚህ ቀደም ቦሌ አትላስ፣ ቦሌ ጃፓን፣ ባለ 7 ወለልና ባለ 10 ወለል ቅንጡ ዘመናዊ ቤቶችን ካልነው ጊዜ ቀድመን ሰርተን ለማስረከባችን ደንበኞቻችን ምስክሮች ናቸው። በተጨማሪም ቦሌ በሚገኘው ሪያሊቲ ፕላዛ የመስራትም የመግዛትም ፍላጎትን የሚጨምረውና ለሱቅና ቢሮም የሆነው የገበያ ማዕከላችን ሌላኛው መለያ ነው። አሁንም በሳር ቤት ካናዳ ኤምባሲ ጀርባ ባለ 1 ባለ 2 እና ባለ 3 መኝታ ምርጫ ያላቸው ቤቶች ከ64 ካሬ ጀምሮ በ700 ሺህ ብር ቅድመ ክፍያ ቀርበናል። ቤቶቻችን ጂምና ስፓ፣ በቂ የመኪና ማቆሚያ ስፍራ፣ የከርሰ ምድር ውሃና ሌሎችም የመኖር ፍላጎትን የሚጨምሩ አገልግሎቶችን የያዘ ነው። ለበለጠ መረጃ በ0904 956695 ወይንም በ0912 18 1000 ደውሎ ያነጋግሩን። ሪያሊቲ ሪል ስቴት እንደ ስማችን እውነት ነው ስራችን። በ20ኛውና በ21ኛው መቶ ክፍለ ዘመን በእስራኤልና በአጎራባቾቿ መካከል 13 ያህል ግጭቶችና ጦርነቶች ተከስተዋል። በእስራኤል የቅርብ አጋሮችና በአረብ ሀገራት መካከል ደግሞ 3 ያህል ጦርነቶች እንዲሁ ተካሂደዋል። እነኚህ ሁሉ ቀውሶች ታዲያ መነሻ መሰረታቸው መቶ ያህል ዓመታትን ወደ ኋላ ዘሎ ወደ 1916 እንደ አውሮፓውያን የሚያመራ ነው። ያ ወቅት ደግሞ በብሪታንያና ፈረንሳይ መካከል ሳይከስ ፒኮት የተባለው ሚስጥራዊ ውል የተፈረመበት ነው። ውሉ በአንደኛው የዓለም ጦርነት መሃል ሁለቱ የአውሮፓ ሀያላን እንግሊዝና ፈረንሳይ በጦርነቱ ከተዳከመችው ኦቶማን ቱርክ መካከለኛው ምስራቅን ቀምተው በሚስጥር ለመከፋፈል የተስማሙበት ነበር። የዛሬው የብሪታንያና የፈረንሳይ ኢምፔሪያሊዝም ከአንድ መቶ ዓመታት በፊት በማርክ ሳይክስ እና በፍራንሷ ጆርጅስ ፒኮት ከተቀመረው ከዚህ ስትራቴጂ የመነጨ ነው በማለት የሚገለጸውም ለዚህ ነው። በእርግጥም ዛሬ ላይ በመካከለኛው ምስራቅ ያ የሳይክስ ፒኮት ውል እያሳረፈ ያለውን ተጽዕኖ ለመመልከት ሊባኖስ እንደ ሀገር ያለችበትን ወቅታዊ ሁኔታ፣ ፈረንሳይ ደግሞ ለሀገሪቱና ለህዝቦቿ ያላትን የኒዮ ኮሎኒያል ባህሪ ማጤን ብቻውን በቂ ነው። በፈረንጆቹ 2020 በሊባኖስ ዋና ከተማ ቤሩት የደረሰውን አውዳሚ የአሞኒየም ናይትሬት ፍንዳታ ተከትሎ ሂውማን ራይትስ ዎች 218 ሰዎች መሞታቸውን፣ 7000 የሚሆኑት ደግሞ መቁሰላቸውን፣ ወደ 300000 ዜጎች ደግሞ ተፈናቃይ እንደሆኑ በወቅቱ አውጥቶት በነበረው ሪፖርት ገልጿል። ያንን አደጋ ተከትሎም ከየትኛውም ሀገር መሪ በተለየ ሁኔታ የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ከሊባኖስ ጎን ለመቆም ቃላቸውን ሲሰጡ አንካሳ ዶሮ እንኳን አልቀደማቸውም። በወቅቱ ማክሮን በደረሰው ሁነት ማዘናቸውን እንባ እየረጩ በገለጹበት ንግግራቸው ታዲያ አንድ ኃይለ ቃል አወጡ። ቪቫ ላ ፍራንሴ፣ ፈረንሳይ ለዘላለም ትኖር። በውጭ ግንኙነት ተዋስኦ ውስጥ ቃላት ያላቸውን ትርጉም የሚረዱ ዲፕሎማቶች የሊባኖስ ሕዝብ የፈረንሳዩ ፕሬዝዳንት የተናገሩትን እንደወረደ መረዳትና መውሰድ አለበት የሚል አስተያየትን የሰጡት ወዲያው ነበር። በእርግጥም በሊባኖስ ኢኮኖሚያዊና ፖለቲካዊ ችግሮች ስረ ምክንያት ውስጥ በፈረንሳይ ተጭኖ የኖረባት ስርዓት ሚና ቀላል ካለመሆኑ ጋር ሲዳመር ያ የማክሮን እንባና ቃል እንደ ጡት አባት የተነገረ ነው ተብሎ ቢወሰድ ስህተት አይሆንም። ፈረንሳይ የራሷን የፖለቲካ አጀንዳ በቀጣናው ለማረጋገጥ በምታደርገው ጥረት ሊባኖስን ባልተገባ አሰላለፍ ውስጥ እንድትዘፈቅ በማድረጉ ረገድ ያላት ሚና ትልቅ ነው። ለዚህ ደግሞ ከምንም በላይ ፈረንሳይ ሀገር ሄደው የተማሩና የሰለጠኑ ከዚያም በመንግስት መዋቅር ውስጥ የገቡ ሙሰኛ የሊባኖስ ፖለቲከኞች ግንባር ቀደም ተጠያቂ ናቸው በማለት የሀገሬው ልሂቃን ይከሷቸዋል። ያም ሆኖ በቅርቡ በፓሪስ የተካሄደን አንድ ኮንፈረንስ ተከትሎ ኢማኑኤል ማክሮን በትዊተር ገጻቸው የሊባኖስ መጻኢ ዕጣ ፈንታ እየተወሰነ ነው የሚል አረፍተ ነገር ትዊት በማድረግ ሀገራቸው የሊባኖስ ነፍስ አባት መሆኗን ለዓለም አሳውቀዋል። ሆኖም የፈረንሳዩ ፕሬዝዳንት ማክሮን ይህን ሲናገሩ
አንድ ወሳኝ ነጥብ አስቀርተዋል። ይኸውም ይህ ሁሉ በሊባኖስ ዕጣ ፈንታ ላይ የሚደረግ ምክክር የሚከናወነው ያለ ሊባኖሳውያን ፈቃድና ተሳትፎ መሆኑን ነው። ነገሩ ልክ በ1930ዎቹ የቼኮስሎቫኪያ ዕጣ ፈንታ አስመልክቶ በሌሎች አገራት ይተላለፍ በነበረው ውሳኔ ስለኛ ግን ደግሞ ያለኛ በማለት ቼኮቹ ተናግረውት የነበረውን ታሪካዊ ኃይለ ቃል የሚያስታውስ ነው። በርግጥም የሊባኖስ የወደፊት ዕጣ ፈንታ አሁን ላይ ፓሪስ ውስጥ በሚገኘው የኤሊሴ ቤተ መንግስት እንዲሁም በዓለም አቀፉ የገንዘብ ድርጅት በብሬተን ውድስ ፕሮቶኮሎች በኩል በመወሰን ላይ ይገኛል። ሁነቱ ሳይኳኳል ይቀመጥ ከተባለ የቅኝ ግዛት ስርዓት ድህረ ዘመናዊነት በሚባለው ዘመንም በግላጭ መተግበሩ ቀጥሏል ሊባል ይችላል። ነገሩን በእንግሊዝ በኩል ካየነው ደግሞ የታሪክ ተመራማሪዎች እንደሚገልጹት በመካከለኛው ምስራቅ የብሪታንያ ኢምፔሪያሊዝም የጀመረው በአውሮፓውያኑ 1798 ናፖሊዮን ግብጽን በወረረበት ወቅት ነው። ከዚህ የታሪክ ክፍል ጀምሮ በ20ኛው መቶ ክፍለ ዘመን አጋማሽ ነጻነታቸውን እስከተቀዳጁበት ጊዜ ድረስ የብሪታንያ ፖሊሲዎች በአካባቢው ታላላቅ ሀያላን በሚያደርጓቸው ፉክክሮችም ሆነ የስትራቴጂያዊና ኢኮኖሚያዊ ፍላጎቶቻቸውን ሚዛን ማስጠበቂያ በመሆን ረገድ ተጽዕኗቸው ቀላል አልነበረም። ሆኖም በ1908 ኢራን ውስጥ ነዳጅ መገኘቱን ተከትሎ ከዚያን ጊዜ አንስቶ ብሪታንያ ለራሷ የፖለቲካ አጀንዳ ስትል ቀጠናው መረጋጋት እንዲኖረው ፍላጎት እንዳላት አሳየች። ያም ፍላጎት ፖለቲካዊ ጥቅምን ብቻ ማዕከል ያደረገ ከመሆኑ አንጻር ተጽዕኖው ዛሬም ድረስ ቀጥሏል ሊባል ይችላል። ለዚህ አስረጅም የሆነን ለታሪክ በማስረጃነት ተቀምጦ የምናገኘው የቶማስ ኤድዋርድ ሎረንስ የስለላ ማስታወሻ ነው። ማስታወሻው በ1916 እንደ አውሮፓውያን ብሪታንያ የነበራትን የወቅቱን የፖለቲካ ዝንባሌ በግልጽ የሚያሳብቅ ነው። ላውረንስ ኦፍ አረቢያ በሚል የተለመደ ስሙ የሚታወቀው ይህ ሰው በማስታወሻው እንዲህ ይላል፣ በአካባቢው የሚነሳ አመፅ ሁሉ ለእኛ ይጠቅመናል። ምክንያቱም ሁሉም አመፆች የቅርብ ግባችን የሆነውን እስላማዊ ኃይሎች እየፈጠሩት ያሉትን ወጥና አንድ ኃይል ወደ ማፍረስ የሚመራን በመሆኑ ነው። አመፁ በአግባቡ ከተያዘ እነኚህ ኃይሎች ፖለቲካዊ ሞዛይክ ሆነው ከመቀመጥ ውጪ ምርጫ የላቸውም። ይህ ማለት እርስ በርሳቸው መስማማት በማይችሉና በሚቀናኑ ትንንሽ ገዢዎች ስር ከመሰባሰብ ውጪ አንድ መሆን አይችሉም ማለት ነው። ጋዛንና ፍልስጤማውያንን በተመለከተ በኤደንበርግ ዩኒቨርሲቲ የዓለም አቀፍ ግንኙነት ከፍተኛ መምህር የሆኑት ኒኮላ ፔሩቢኒ ዋነኛዋ ግፈኛ ብሪታንያ ነበረች ሲሉ አስረግጠው ይናገራሉ። ለዚህ ደግሞ የባልፎር ዲክላሬሽን የተባለውን የዘመኑን አንድ ድንጋጌ የሚጠቅሱት ምሁሩ ያ ድንጋጌ የተፈረመበት ወቅት ለፍልስጤማውያን የፖለቲካ መብቶች መታገል የማይቻልበት ጊዜ ነበር በማለት የሳይከስ ፒኮት ውል በመካከለኛው ምስራቅ ምስቅልቅል ውስጥ ዛሬም ድረስ ያሻገረውን ውርስ ዕዳ ለመጠቆም ይሞክራሉ። ለመሆኑ ብሪታንያና ፈረንሳይ በመካከለኛው ምስራቅ ሰርተው ያለፉት በትክክል ምንድን ነው? አሁን ላይ የምናየው የመካከለኛው ምስራቅ ሀገራት ድንበሮች በአንደኛው የዓለም ጦርነት ወቅት በብሪታንያዊው ማርክ ሳይክስ እና በፈረንሳዊው ፍራንኮይስ ፒኮት አማካኝነት የተከለሉ ናቸው። የሁለቱ ዲፕሎማት እርሳሶች በዓለም ላይ በጣም ተለዋዋጭ በሆኑት ቀጠናዎች መካከል አንዱ የሆነውን ይህንን ከባቢም ዘውግና ሃይማኖትን መሰረት አድርገው ነበር ወደ ተለያየ ሀገርነት የበጣጠሱት። ይህ ተግባር በኋላ ላይ የሳይከስ ፒኮት ውል ወደ ተባለ ሚስጥራዊ ስምምነት አድጎ በፓሪስና በለንደን መካከል ሜይ 16 ቀን 1916 እንደ አውሮፓውያን ሲፈረም በፈረንሳይኛ ቋንቋ ሌቫንት የሚል ስም የተሰጠው ይህ ቀጠና ለሚቀጥሉት ዓመታት ለተቀረጸበት ማህበረ ፖለቲካዊ እሳቤ የራሱን መሰረት ጣለ። በነገራችን ላይ ሌቫንት የሚለው ቃል የፀሐይ መውጫ ምስራቅ እንደማለት ነው። ይህ ከሆነ ከመቶ ዓመታት በኋላም ግን መካከለኛው ምስራቅ የዚያን ስምምነት መዘዝ ተሸክሞ አሁንም መጓዙን ቀጥሏል። በአካባቢው የሚገኙ በርካታ አረቦችም በመካከለኛው ምስራቅ ለተከሰተውና እየተከሰተ ላለው ቀውስ፣ ፍልስጤም ላይ ለደረሰውና እየደረሰ ላለው ወረራ፣ በኢራቅና በአካባቢው ለተነሱት እስላማዊ መንግስታት ሳይቀር ይህንን የሳይከስ ፒኮት ውል ተጠያቂ ያደርጋሉ። ለመሆኑ ይህንን ወሳኝ ውል ወይም ስምምነት ለመፈረም ምክንያት የሆኑት ሁኔታዎችና ከዚያስ በኋላ የተከሰቱት ሁነቶች ምንድናቸው? የኦቶማን ኢምፓየር ከመውደቁ በፊት በነበሩት ጥቂት አስርት ዓመታት ከዚያ በፊት ተቆጣጥሮ በስሩ ያስተዳድራቸው የነበሩ አያሌ ግዛቶቹን
አቅማቸውና ጉልበታቸው እየደረጀ ከመጣው የአውሮፓ ቅኝ ገዢ ኃይሎች በማስጣል እንደቀድሞ ይዞ መዝለቅ ከባድ ሆነበት። በዚህም ምክንያት ፈረንሳይ አልጄሪያን በ1830 ቱኒዚያን ደግሞ በ1881 ነጥቃ ያዘች። ኢጣሊያ ደግሞ ሊቢያን በ1911 በስሩ አደረገች። ብሪታንያ የያኔዋ ኤደን የዛሬዋ የመን በ1939 ኦማንን በ1861 የአረብ ባህረ ሰላጤ መንግስታትን በ1820 እንዲሁም ኩዌትን በ1899 ተቆጣጠረች። በሌላ በኩል ኃያሉ የኦቶማን መሪ ሙሐመድ አሊ ደግሞ ግብጽን በብቸኝነት ሲገዛ ከቆየ በኋላ እርሱ ሲሞት ልጆቹ ተከተውት ግብጽ በ1882 በብሪታንያ ቁጥጥር ስር እስከወደቀችበት ጊዜ ድረስ አስተዳደሩ። ሆኖም በጁላይ 1914 አንደኛው ዓለም ጦርነት ሲፈነዳ የተዳከመው የኦቶማን ኢምፓየር ከጀርመንና ከኦስትሮ-ሃንጋሪ ኢምፓየር ጋር በመተባበር ብሪታንያና ፈረንሳይን ለመጋፈጥ ሞከረ። ታሪክ እንደሚናገረው በዚህ ወቅት ነበር ቅኝ ገዢ ኃይሎቹ በቀጠናው የሚገኙትን ነባር አገዛዞች ከስር ከመንቀል ጀምሮ የከባቢውን ካርታ እስከመበወዝ ያስቻላቸውን እርምጃ ወደ መፈጸም የገቡት። እናም በዚያ የአንደኛው ዓለም ጦርነት ወቅት የፈረንሳይ፣ የሩሲያ፣ የብሪታንያና የኢጣሊያ የውጭ ጉዳይ ሚኒስትሮች ዲፕሎማቶቻቸውን በመመደብ እያንዳንዱ ሀገር ከኦቶማን ኢምፓየር በሚወረሱት ግዛቶች ላይ ስለሚገባው ድርሻ የሚወስን ውይይት እንዲካሄድ አደረጉ። ከኖቬምበር 1915 እስከ ሜይ 1916 በቆየው ውይይት መሃል ታዲያ የብሪታንያው ዲፕሎማት ሳይከስና የፈረንሳዩ ፒኮት የራሳቸውን ሚስጥራዊ ድርድርና የመግባቢያ ማስታወሻዎች ተለዋወጡ። በወቅቱ ከነዚያ ተሰብሳቢ ሀገራት መካከል ብሪታንያ ትልቅ የሚባል አቅም የነበራት ሲሆን በጊዜው በአካባቢው አንድ የአረብ መንግስት ለመመስረት የሚያስችል አብዮት ለመፍጠር ሲያቅድ ከነበረው የመካው ሸሪፍና አሚር ከነበረው ሁሴን ቢን አሊም ጋር ግንኙነት መስርታ ነበር። ያም ሆኖ በሜይ 16 ቀን 1916 በሳይከስና በፒኮት መካከል የተደረሰው ስምምነት በሚስጥር ተፈረመ። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ሳዞኖቭም ውሉን አጸደቀም። ስምምነቱ ሌቫንት የሚል ስም የነበረው ቀጠና በአምስት ግዛቶች ተከፋፍሎ እንዲቋቋም የሚጠይቅ ነበር። በዚህም መሰረት የመጀመሪያው ክፍል ከባግዳድ ወደ ደቡብ የሚዘረጋና ኩዌትን ጨምሮ እስከ ባህረ ሰላጤው ዳርቻ የሚደርስ ሲሆን ይህም ግዛት በእንግሊዞች ቀጥተኛ ቁጥጥር ስር እንዲሆን የወሰነ ነበር። ሁለተኛው ክፍል የዛሬው ሰሜናዊ ኢራቅን፣ ዮርዳኖስንና የኔጌቭ በረሃን በማጣመር እስከ ሲና የሚደርስ ሲሆን ይህም ክፍል በእንግሊዞች ቁጥጥር ስር እንዲሆን የተወሰነ ነበር። ሶስተኛው ክፍል ከደቡብ ሊባኖስ ወደ ሰሜን መርሲንና እስኬንድሩን አልፎም እስከ አዳና ግዛቶች የሚዘረጋውን የባህር ዳርቻ የሚያጠቃልል ሲሆን ከፊት ለፊቱ ወደ አናቶሊያ ውስጠኛ ክፍል የሚዘረጋ ነው። ይህ አካባቢ በቀጥታ በፈረንሳይ ቁጥጥር ስር እንዲሆን ነበር የተወሰነው። አራተኛው ክፍል የሶሪያን በረሃ የያዘ ሲሆን ይህም በፈረንሳይ ስር የሚቆይ ነበር። አምስተኛውና የመጨረሻው ክፍል የታሪካዊቷ ፍልስጤም ሰሜናዊ ክፍል የሆነችውን የኦቶማን ኢየሩሳሌምን የሚያጠቃልል ሲሆን ይህ ክፍል በሃይማኖታዊ መካንነቱ ምክንያት ያለው ጠቀሜታ እንደ ዓለም አቀፍ ዞን እንዲታይ አድርጎት ነበር። እናም ብሪታንያ ብቻ አክሬና ሃይፋ የተባሉትን ከባቢዎች ተቆጣጥራ እንድትጠብቅ ተመደበች። ከሩሲያ ጋር በተያያዘ ስምምነቱ ለሩሲያው ዛሩ መንግስት ኢስታንቡልን ከቦስፎረስ ባህር ዳርቻ አጠገብ ባሉት ግዛቶችና በምስራቅ አናቶሊያ እስከ ሩሲያ ድንበሮች አቅራቢያ የሚገኙትን አራት ግዛቶች እንዲይዝ በመወሰን በስልት ከመካከለኛው ምስራቅ ገፋት። ግሪክ የቱርክን ምዕራባዊ ባህር ዳርቻዎች እንድትቆጣጠር ስትመደብ፣ ኢጣሊያ ደግሞ የቱርክ ደቡብ ምዕራባዊ ክፍል ተወረወረላት። ሆኖም በአውሮፓውያኑ 1917 የሩሲያው ኒኮላስ ዳግማዊ መንግስት በህዝባዊ አብዮት ሲገለበት ስልጣኑን የያዙት በቭላድሚር ሌኒን የሚመሩት የቦልሼቪክ ኮሚኒስቶች የሳይክስ ፒኮትን ስምምነት ቅጂ በመንግስት መዝገብ ቤት ውስጥ ተቀምጦ አገኙት። የሌኒን ባልደረባ ሊዮን ትሮትስኪም በአንደኛው ዓለም ጦርነት ማብቂያ ላይ የኦቶማን ግዛትን ለመውረስ ታላላቆቹ ሀያላን የተዋዋሉበትን ይህንን ሰነድ በኖቬምበር 24 ቀን 1917 በኢዥቬዥያ ጋዜጣ ላይ አሳተመው። በወቅቱ ሌኒን ውሉን የቅኝ ገዢ ሌቦች ስምምነት በማለትም ጠራው። የስምምነቱ መጋለጥ በብሪታንያና ፈረንሳይ ዘንድ ትልቅ የፖለቲካ ቅሌት ፈጥሮም አለፈ። ብሪታንያ ከመካው ሸሪፍ ሁሴን ቢን አሊ ጋር ባደረገችው ድርድር ፍልስጤም ውስጥ ለአይሁዶች የሚሆን የመኖሪያ መንደር የማቋቋም እንቅስቃሴዋን በይፋ ጀመረች።
ይህም በኖቬምበር 2017 የወቅቱ የብሪታንያ የውጭ ጉዳይ ሚኒስትር አርተር ባልፎር ለጽዮናውያን ንቅናቄ መሪ ቻይም ዊዝማን የቅርብ ጓደኛ ለነበረው ባሮን ዋልተር ሮትሺልድ በጻፈው ደብዳቤ ላይ በግልጽ ተመላክቶ ይታያል። ይህ የብሪታንያ ለአይሁዶች መኖሪያ ምድር የመመስረት ጥያቄ ተቀባይነት ያገኘው ግን በ1921 እንደ አውሮፓውያን እንግሊዛዊው አይሁዳዊ ጽዮናዊ ሄርበርት ሳሙኤል የብሪታንያ የመጀመሪያው ከፍተኛ ኮሚሽነር ሆኖ እግሩ ፍልስጤም ምድር በደረሰ ወቅት ነበር። በዚህም ምክንያት በዚያው ዓመት ብሪታንያ በፍልስጤም የነበራት ስልጣን በሊግ ኦፍ ኔሽን ሕግ ውስጥ በልዩ አንቀጽ ሕጋዊ ተደርጎ ተወሰነላት። ብሪታንያ የኦቶማን ኢምፓየር በማያዳግም ሁኔታ መፈራረስን ብሎም ፍልስጤምንና ኢራቅን መያዟን ተከትሎ ታዲያ በሳይክስ ፒኮት ውል መጀመሪያ ላይ ቀርቦ የነበረውን የኦቶማን ኢምፓየር ንብረቶችን የመከፋፈል ሐሳቡን ተወችው። ይልቁንም ኩረቷን በኤፕሪል 26 ቀን 1920 በፈረንሳይ በተካሄደውና በምስራቅ አረብ ግዛቶች ጣፈንታ ላይ ለመወሰን በጸደቀው የሳን ሬሞ ኮንፈረንስ ላይ አደረገች። ታዋቂው የሊባኖስ ታሪክ ምሁር ካሚል ሳሊቢ በወቅቱ የተነሱት ዋና ዋና ጉዳዮች ከነዳጅና ከመጓጓዣ መንገዶች ጋር የተያያዙ ነበር ይላሉ። እንግሊዞች ኢራቅን ለመያዝ ሲሞክሩ በነበረው ጦርነት በርካታ ችግሮች ገጥሟቸው ነበር። ምክንያቱ ደግሞ ጦርነቱ የነዳጅን ስትራቴጂያዊ ጠቀሜታ ያረጋገጠ መሆኑ ነበር። በዚያን ጊዜ ብሪታንያ ኢራን ውስጥ የነበሩ የነዳጅ ሀብቶችን ትቆጣጠር የነበረ ቢሆንም ዋነኛ ስጋቷ ግን ለቱርክ ፔትሮሊየም ኩባንያ ዋና አስተዋጽኦ ያደርጉ የነበሩት ጀርመኖች በኢራቅ ኪርኩክ ክልል ውስጥ ይታወቁ ወደ ነበሩት የነዳጅ ቦታዎች እንዳይደርሱ ለመከላከል ነበር። ከዚያ በፊት ከ1915 እስከ 1916 በነበረው ጊዜ ውስጥ ግን የመጨረሻው የኦቶማን ወታደራዊ መሪ የነበረው አህመድ ጀማል ፓሻ በአካባቢው የአረብ ብሔረተኝነትን በሚያራምዱ ምሁራን ላይ ከባድ የሚባል ክስ መስርቶ የተወሰኑትን እስከ መግደል የሚደርስ እርምጃ ወስዶ ነበር። በዚህም ምክንያት የአረብ ብሔረተኝነት ደጋፊዎች ከኦቶማን ኢምፓየር ሙሉ በሙሉ ነጻ የመውጣት ጥሪ ወደ ማቅረብ ተሸጋገሩ። ይህም የመካው ሸሪፍ በጁን 1 ቀን 1916 በኦቶማን ኢምፓየር ላይ አብዮት ለማፈንዳት ካወጀው ጊዜ ጋር የተገጣጠመ ሆነ። አሚር ሁሴን ቢን አሊ ለግብፁ የብሪቲሽ ኮሚሽነር ሰር ሄንሪ ማክሆን በወቅቱ ልኳቸው በነበሩ ደብዳቤዎች ላይ እንደገለጸው ከሶሪያ አሌፖ በደቡብ በኩል እስከ ኤደን የሚዘረጋ ሰፊ የአረብ መንግስት ለመመስረት እንዳሰብ አስታውቋል። ይህ ሐሳቡ ግን በሳን ሬሞ ኮንፈረንስ ላይ ከጸደቀው የቅኝ ገዢዎቹ ኃይሎች ፍላጎት ጋር አብሮ መሄድ አልነበረም። ሆኖም ክህደት መለያ የሆነው እንግሊዝ አይሆንም የሚል መልስ አልሰጠችውም። በዚህም ምክንያት እንግሊዞች የኦቶማን ጦርን ከሊቫንት ለማስወጣት ሲሞክሩ የሸሪፍ ሁሴን ሶስተኛ ልጅ በሆነው ሸሪፍ ፋይሰል የሚመራው የአረብ ኃይሎች የብሪታንያ ቀኝ ክንፍ ጦር ደጀን እስከ መሆን ደረሰ። በዚህ ሳይገደብ ሸሪፍ ፋይሰል በኦክቶበር 1 ቀን 1918 ጦሩን እየመራ ደማስቆ ገባ። በአባቱ መንግስት ስርም የተመኘውን የአረብ መንግስት መስርቶ አዲሱን እውነታ ብሪታንያና ፈረንሳይ እንዲቀበሉት ሙከራ አደረገ። ሆኖም ቤሩትን የተቆጣጠሩት ፈረንሳዮች ከሸሪፍ ፋይሰል ጋር የተስማሙ መስለው ወደ ደማስቆ ገሰገሱ። ከዚያም በጁን 24 ቀን 1920 ደማስቆ አቅራቢያ በሚገኝ አካባቢ የሸሪፍ ፋይሰልን ጦር ድል አድርገው ግዛቱን በስራቸው አደረጉ። እንግሊዞች ግን ማካካሻ የሆነው ዘንድ ኢራቅ ውስጥ የሚገኙ የጥንት የኦቶማን አውራጃዎችን ለሸሪፍ ፋይሰል በመስጠት አዲስ የአረብ መንግስት እንዲመሰረት ፈቀዱለት። ይህ በእንዲህ እንዳለ ግን ፈረንሳይ በቱርክ ፔትሮሊየም ኩባንያ ውስጥ ትልቅ ድርሻ ለመያዝ ስትል በሞሱል ግዛት ላይ የነበራትን የይገባኛል ጥያቄ ተወች። ሆኖም ኩባንያው በሌሎች አጋሮቿ ተወስዶ የኢራቅ ፔትሮሊየም ኩባንያ በሚል ስም ዳግም ተመሰረተ። በ1920 ፈረንሳይ የሊባኖስን ግዛት ለመፍጠር ቀደም ሲል ወደ ቤሩትና ደማስቆ ተጠቃለው የነበሩትን ጨምሮ አንዳንድ የኦቶማን ግዛቶችን ሙታሳሪፋት ወደ ተባለው ተራራማው ሊባኖስ ክፍል ቀላቀለች። ቆይቶም ፈረንሳዮች ማሽሪክ ብለው የሰየሙትን ቀሪውን ክፍል ማስተዳደር ጀመሩ። ሆኖም ከሊባኖስ በተጨማሪ አራት ተጨማሪ ግዛቶችንም አቋቋሙ። ሁለቱ የአሌፖና የደማስቆ የተሰኙ አካባቢያዊ መንግስታት ሲሆኑ፣ ቀሪዎቹ ሁለቱ ደግሞ ሃይማኖት ተኮር የሆኑት የአላዊትና የጃባል አልድሮዝ መንግስታት ነበሩ። ይህ ከሆነ ብዙም ሳይቆይ በተፈጠረባት ብሔራዊ ጫና ምክንያት ፈረንሳይ በ1932 አሌፖንና ደማስቆን በሶሪያ መንግስት ስር አካተተች። ይህም የኋለኛውን የሶሪያ ሪፐብሊክ የተባለውን መንግስት ፈጠረ። ፈረንሳዮቹ በኋላም የጀባል አልድሩዝንና የአላዊት መንግስታትንም እንዲሁ ወደ ሶሪያ ግዛት አጠቃለሉ። ከሁለተኛው ዓለም ጦርነት ማብቃት በኋላ ደግሞ በብሪታንያ ጥበቃ ስር የነበሩትና
ደዋይና ምስራቃዊ የአረብ ባህረ ገብ ክፍልን በሚያስተዳድሩት በናጂዱ አሚር አብዱልአዚዝ አልሳውድና የሄጃዝ ንጉሴ በነበረው ሻሪፍ ሁሴን መካከል ግጭት ተፈጠረ። ያ ግጭት ያበቃው መዲና ያምቡና ጅዳ የሸሪፍ ሁሴን የበኩር ልጅና አልጋውራሽ አሚር አሊ በአብዱልአዚዝ አልሳውዲ ተሸንፎ በቁጥጥር ስር ሲውሉ ነበር። የመጨረሻው ጦርነት በ1925 ተካሂዶ ሻሪፍ ሁሴን እስከ ወዲያኛው መሸነፉን ተከትሎ የሳውዲ አረቢያ መንግስት በ1932 እንደ አውሮፓውያን ለመመስረት በቃ። የብሪታንያው ጀነራል ኤድመንድ አለንቢ በ1917 ኢየሩሳሌም እግሩ ከረገጠ በኋላ ደግሞ የፍልስጤም ግዛት አስቀድሞ ለአይሁዶች ቃል የተገባላቸው መኖሪያ ምድር ተብሎ በባልፎር ድንጋጌ በተወሰነው መሰረት የትኛውም ኃይል ትራንስ ጆርዳንን ተሻግሮ የማይዛት ምድር ተደረገች። እነሆ ያ በፈረንሳይና እንግሊዝ መካከል የተደረገ ሚስጥራዊ የሳይከስ ፒኮት ውል ከተፈረመ 100 ያህል ዓመታት ያለፉት ቢሆንም በሊባኖስም ሆነ በእስራኤል ፍልስጤም ምድር ዛሬም ድረስ በቀጠለው ፖለቲካዊና ኢኮኖሚያዊ ቀውስ በጠቀስነው መልክ ምናልባትም ትልቅ የሚባለውን ተጽዕኖ አሳርፎ አልፏል ብለን መደምደም እንችላለን። አበቃን።